ልጆች ልጆች በጥያቄያችሁ መሰረት ስትፈልጉት እኔ ነበርሁን በራሪ ሄሊኮፕተር ይዘንልዎ መተናል የራሱ ቻርጀርና ሪሞት ያለው ይሄን የመሰለ ዌብ ኤልኢዲ መብራት ሴንሰርና ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን ያሉበት እናደርሳለን ስታይ ብቻ ለታታ አንድ ቀን በሩቅ ግዛት ውስጥ ሁለት ውብልልቶች ነበሩ። እናም ታላቅ እህቷ አታክልትን የማለም ለማስማስ ሲኖራት ታናሽ እህቷ ነገሮችን የማጥፋት ኃይል አላት። እናም ንጉስና ንግስቷ በዚህ ደስተኛ አልነበሩ። ሁሌም ክሌራንም ሲያሞግሷ ስታይ ይህ ቤትን እንድትቀና ያረጋታል። ወላጆቿ የማይወዷት ይመስላታል። ሁለቱ ወቶችም ሲያድጉ ንግስቷ በጠና ታመመችና አረፈች። ለእልት ክሌራ አባቷን ደግፋ ህይወት ተሰቀሰች። በተቃራኒ ቤት በሰዎች ትወነጀል ነበረ። ምክንያቱም የእሷ አስማት ሊረዳቸው አይችልም። ነገሮችንም ያጠፋ ነበረ። እሷንም በጣም አናደዳትና ንዴቷን ለማብረድ ነገሮችን እንዳላበላሸች። ንጉሱም በእሷ በጣም ተናደደ። ጊዜያትም አለፉ። ንጉሱ እያረጀና እየደከመ መጣ። ከማረፉ በፊትም ኃይሉን ሁሉ ተጠቅሞ አክሊል ሰራ። ክሌራ! ይህ በጣም ኃያል አክሊል ነው። የኔን ኃይል ይሰጥሻል። ግዛቱን ለእኔ እንድትንከባከቢ እና ለሰዎቹ ሰላምን እንድትሰጪ እሰጥሻለሁ። እተማመንብሻለሁ። በጣም በማዘን ክሌራ እንባዋን ያዝ አርጋ ለሹመቱ ተዘጋጀች። ለምን ክሌራ ሁሉም ነገር ይኖራታል? እኔ ምንም የለኝም። እንደዚህ ይኖር አልችልም። ለሹመቱ አንድ ቀን ሲቀረው ማታ ላይ እህቷ በሰላም ተኝታ እያለ ቤት ተደብቃ ክፍሉ ገባች። አክሊሉንም ሰረቀች። ክሌራም ነገሮችን ስታውቅ ረፍዶ ነበረ። በመጥፎ ኃይሏም ሲነካ አክሊሉ ጠቆረ። ከዛም ቤት ክሌራን አጠቃቻት። የአክሊሉ ኃይል ስለደረሰትም ቤት በቀላሉ እህቷን አሸነፈች። ክሌራ በከፋ ተጎዳች። ቤተ መንግስቱንም ለቃ መሄድ ነበረባት። ክሌራን አደጋ ላይ ሲያዩ የግዛቱ ሰዎች ሊጠብቋት ወጡ። ወደ ሌላ ቦታም ላኳት። በጣም በመናደድም ሰዎቹ ክሌራን ሲያስመልጡ ስታይ ቤት ሁሉንም ወደ ድንጋይ ለወጠቻቸው። ከዛን ጊዜ በኋላም በግዛቱ ሰዎች በቤት ስር እየተጎሳቆሉ ኑሯቸውን ቀጠሉ። ክሌራን ለመፈለግም አስፈሪ አውሬዎችን ትፈጥር ነበረ። አውሬዎቹም መንገዳቸው ላይ ያለውን ሁሉ ያጠፋሉ። የግዛቱ ቦታዎች እንዳለ ፈረሱ። ክሌራም በስኬት ከግዛቱ ካመለጠች በኋላ በመዳከም በአንድ መልካም ጥንዶች ተገኘች። ክሌራ ከዚህ በፊት ላረገችው በማመስገን ተንከባከባት። ከጊዜያት በኋላም ጤናዋ በደንብ አገገመ። ይሁንና አስማታዊ ኃይሏ እንደ ድሮ አልነበረም። ወይኔ፣ ያ ፍልሚያ ኃይሌን አዳክሞታል። ለመርዳት ምን
لارك ايهونم كليرا انشي كزاتو بطام يميقباش بوتانو بتنكاري سايون بملكام النتش يناهون ساوتشو لمردات من مارك اندالبين يلوكم بزامشت اندوچو كامن درسنوچو غار هونو لمفتيه توايو ليل توال لمادان ايتشالم هايلاچنون ሁሉ መስጠት አለብን ግን ከባዱ ነገር ልቦ ፍጹም ንጹህ ይሆን ይገባል ካልሆነ አስማቱ አይሰራም ሁላችንም አደጋ ላይ እንወድቃለን እልቷ መልካም ልብ አላት አመንባታለሁ አዎ እኔም እንደዛው እናም መንደርተኞቹ ኃይላቸውን ሊሰጧት ተስማሙ በቀጣዩ ጧትም ለክሌራ ውሳኔያቸውን ነገሯት አይሆንም እንደዛ ካረጋችሁ ሁላችሁ አስማታዊ ኃይላችሁን ለዘላለም ታጣላችሁ ክሌራ ይህን የምናረገው ለአንቺ ብቻ አይደለም ለሁላችንም ብለን ነው ለግዛታችን ቤትን የሚያስቆማከል የለ በሰላም ልንኖር አንችልም ገዛቱን እንደምታድኝልን ተስፋ አረጋለሁ ክሌራ የሁሉንም ፍቅር ተቀብላ ከመስማማት ውጪ ምርጫ አልነበራት ዝግጅቱም ተደረገ ሁሉም ኃይሉን ወደሳ በማስተላለፍ አተኮረ ሲጨርሱም ክሌራ ኃይሉን አስማታዊ ሆኖ ተሰማት በተቃራኒም ሰዎቹ ተዳከሙ አላሰፍራችሁ ለሁላችሁ ሰላምን መልሳለሁ ክሌራ በፍጥነት ወደ ቤተ መንግስቱ ቤትም ፍለጋ ሄደች ወዷ እህቴ የት ጠፍተሽ ነው እስካሁን ስፈልግሽ ነበረ ቤት አውሬዎቹን መፍጠረሽን አውቁሚ ግዛ ይሄ ነገር አዲስ የታዋቂዎቹ ሚኒያኖች በራሪ መጫወቻ ይዘንሎ ልጆቾንና ቤተሰቦን እንዲህ ሳቅ በሳቅ ልናረጎ ተዘጋጅተናል በእጆ በግሮ በሪሞት ይዝናኑበት ንቅናቄ የሚከታተል የራሱ ሞሽን ሴንሰር ያለው ከወንድም ከእቶ ቤተሰብ ጓደኛው ጋር ይጫወቱ የራሱ ቻርጀርና ሪሞት ያለው ይዘዙንና ለረጅም ጊዜ ይጫወቱበት ዋጋው ተመጣጣኝ በ999 ብር ብቻ ይደውሉ ያሉበት እና የርሶን ቤተሰብ እንዲህ ሳቅ በሳቅ ይሁን አቱን ታበላሻለሽ ተረባክሽ በጣም ጥሩ ነው የምፈልገው ይህንን ነው ቤት እየለመንኩሽ ነው ተባክሽን ተመርፈዱ በፊት አቁሚ ወላጆቼ ይህን ሁሉ እንዳረግሽ ቢያውቁ ይጎዳሉ ስለነሱ አታውሪ የሚወዱት አንቺን ብቻ ነው በእነሱ አይን እኔ ምንም ነበርኩኝ እዛ ያሉት ትንሽ ሰዎች እራሱ አላከበሩኝም አንበረክካቸዋለሁ አጥቁ ቤት በአክሊሉ እገዛ በቀላሉ ክሌራን አሸነፈቻት እንዲደክመሽ ልታስቆሚኝ ትፈልጊያለሽ ቤት ክሌራን ልትጨርሳት ስትል ክሌራ አንድ ሀሳብ መጣላት ፈጥናም አክሊሉም መታቸው አክሊሉም ተንቀጠቀጠና ኃይላ ወጣ ለቤትም ከባድ ራስ ምታት ሰጣት ለቤትን አስማታዊ ኃይልም መጠጣው ክሌራ እህቷ ስትጎዳ ማየት አቅቷት ልትረዳት ፈጠነች ትንሽ ቆይቶም አክሊሉ ወደ ነበረበት ተመለሰ ልክ በዛ ጊዜ አዛውንቱና መንደርተኞቹ ቤተ መንግስቱ ደረሱ
አይ ሁሉንም አዩ አክሊሉ የራሱ ምርጫ እና አስተሳሰብ አለው የክሌራን ኃይል ሲያገኝ ነቅቷል ትክክለኛ አለቃውን አውቋል ባህይሏም ክሌራ የቤትን መጥፎ አጠፋችላት ግዛቱንም እንደ ድሮው የበለጸገ አረገችው ከዛም አስማቴ ኃይሉን ለመንደርተኞቹ መለሰችላቸው ቤትም ኃይሏን ተጠቅማ የቀራትን አውሬዎች አጠፋች ጨለምተኞቹንም በማጥፋት ተልእኮ ተሰጣት ከዛን ጊዜ በኋላም ግዛቱ ሰላም ሆነ በሁሉም እና በሁለቱም ለእልቶች ተመራ ተረቱ እንደተመቸው ተስፋ እናደርጋለን አዳዲስ ተረቶች ስንሰራ እንዲደርሰው የደውል ምልክቷን ይጫኑ እንዲሁም ላይክ ሼር ሰብስክራይብ በማድረግ ድጋፎን ያሳዩ እናመሰግናለን ገና ቢያልፍም እኛ ለልጆ አሪፍ ስጦታ ማምጣታችንን አላቆምንም አሁን ደግሞ ልጆን እለል የተባለለት ፓይለት ልናደርግ በራሪ ሄሊኮፕተር ይዘን መተናል ለአጠቃቀም ቀላልና አዝናኝ ከቤተሰብ ጋር ሆነ ብቻውን የሚጫወቱበት በራሪ ሄሊኮፕተር ሄሊኮፕተር ሪሞትና ቻርጀር ያለው እስከ 15 ጫማ ከፍታ ከፍ የሚል ክንፎቹ ፕላስቲክ በመሆናቸው ህፃናትን አይጎዱም ይደውሉልን ያሉበት እናደርሳለን ዋጋው ኪስ አይጎዳም በ999 ብር ብቻ